ሴት ልጄን ኮሪደር ላይ ሳያት በጣም ደነገጥኩኝ። ጮኬ ወደቅኩ። ቤተሰቦቼ በአጠቃላይ እዚያ ያሉ ነው የመሰለኝ። ይህን ያሉት በአዳማ ከተማ ነዋሪ የሆኑትና በኮሮና ቫይረስ ተይዘው የነበሩት የፋርማሲ ባለሙያ ናቸው። በኮሮና ቫይረስ መያዛቸው እንደታወቀ የተወሰዱት አዲስ አበባ ወደሚገኘው የኤካ ኮተቤ ሆስፒታል ሲሆን እዚያ ተኝተው በሚታከሙበት ወቅት ልጃቸውን ማየታቸውን የፈጠረባቸውን ስሜት ነበር ለቢቢሲ ያጋሩት። አቶ ዳግማይ በቀለ የአዳማ ከተማ ነዋሪ ናቸው። ከሁለት ሳምንት በፊት መጋቢት 18 2012 ዓመተ ምህረት ነበር በኮሮና ቫይረስ መያዛቸውን ጤና ጥበቃ ያስታወቀው። እኚህ የ61 ዓመት አዛውንት አዲስ አበባ በሚገኘው የኤካ ኮተቤ ሆስፒታል ሲታከሙ ቆይተው በአሁኑ ሰዓት ከቫይረሱ በማገገማቸው አዳማ ወደሚገኝ መኖሪያ ቤታቸው ተመልሰዋል። የፋርማሲ ባለሙያ የሆኑት አቶ ዳግማይ ቫይረሱ እንዴት ሊይዛቸው እንደቻለ እንደማያውቁ ይናገራሉ። ነገር ግን አንዳንድ ምልክቶች በማየታቸው ራሳቸውን ለመለየት ስለፈለጉ ከቤተሰባቸው ርቀው ሆቴል ተከራይተው መቀመጣቸውን ለቢቢሲ ገልጸዋል። ራሴን ስለጠረጠርኩኝ ከዚህ እስከመወጣ ማንም ሰው እኔ ጋር እንዳይመጣ፣ ከመጣም የእጅ ጓንትና ጭምብል አድርጎ ይምጣ በማለት ለሆቴሉ ሰራተኞች ጭምር ተናግሬ ነበር ብለዋል። የቫይረሱ ምልክቶች የተባሉትን ራሳቸው ላይ ማየት እንደጀመሩ አዳማ ከተማ ወዳሉ የጤና ተቋማት መሄዳቸውን ይናገራሉ። እንደ አቶ ዳግማይ ከሆነ ማንም ቫይረሱ አለብህ ሊላቸው አልቻለም። ከዚያም ይላሉ አቶ ዳግማይ፣ ወደ ጤና ጥበቃ ደውዬ ያመኛል፣ ነገር ግን የሚመረምረኝ ሰው አላገኘሁም ብዬ ነገርኳቸው። ከጤና ጥበቃ ሚኒስቴር ወደ ኦሮሚያ ጤና ቢሮ፣ ከዚያም ወደ አዳማ ከተማ ተደወለ በማለት በወቅቱ እንዴት መመርመር እንደቻሉና ቫይረሱም እንደተገኘባቸው ያስረዳሉ። አቶ ዳግማይ በቀለ ወረርሽኙን በማስመልከት አዳማ ላይ የድጋፍ አሰባሳቢ ኮሚቴ አባል ነበሩ። መጀመሪያ ደረቅ ሳል ያስለኝ ነበር የሚሉት አቶ ዳግማይ በመቀጠልም ጉሮሯቸው ውስጥ የመብላት የማሳከክ ስሜት እንደጀመራቸው ይናገራሉ። ኮሮና ይሆን ብዬ በቀልድ ሳወራ ሰዎች አይ አይደለም፣ ሳይነስ ነው የተነሳብህ እንጂ ኮሮና አይደለም ይሉኝ ነበር። በመቀጠልም ከባድ ራስ ምታት እንደጀመራቸውና ሰውነታቸውም መደካከም እንደጀመረ ያስታውሳሉ። ትንሽ ያሳሳኝ የሰውነቴ ሙቀት ረዘም ላለ ጊዜ ከ36 በልጦ አያውቅም። ሁል ጊዜም ከ3 እስከ 4 በሚሆን ሰዓት ልዩነት ውስጥ የሰውነቴን ሙቀት እለካ ነበር። ከዚያ በኋላ አንድ ቀን ማለዳ ስለካ ሙቀቴ 38 ሆኗል። በዚህ ጊዜ እርሱ ነው ብዬ መያዜን ተጠራጠርኩኝ። ከዚህ በኋላ የድጋፍ አሰባሳቢ ኮሚቴ ስብሰባ መካፈል ማቆማቸውን ይገልጻሉ። የኤካ ኮተቤ ቆይታና ድንጋጤ። የኤካ ኮተቤ ሆስፒታል በኮሮና የተያዙ ሰዎች የሚቆዩበትና ሕክምና የሚከታተሉበት ሆስፒታል ነው። በዚህ ሆስፒታል ውስጥ ከ20 ቀናት በላይ እንደቆዩ የሚናገሩት አቶ ዳግማይ በሆስፒታል ውስጥ ከ10 ቀን በላይ ከባድ ህመም ላይ እንደነበሩ ለቢቢሲ ተናግረዋል። የህክምና ባለሙያዎች የሜካኒካል ቬንትሌተር ገጥመውልኝና የተለያዩ መድኃኒቶች ሲሰጡኝ ነበር። በዚያ አስቸጋሪ ወቅት ለ7 ወይም ለ8 ቀናት ምግብና ውሃ እንዳልወሰዱ፣ ከወሰዱም ደግሞ ያስመልሳቸው እንደነበረ ያስረዳሉ። አቶ ዳግማይ በከባድ ህመም ውስጥ በነበሩ ጊዜ ባለቤታቸውና የ14 ዓመት ሴት ልጃቸው በበሽታው ተይዘው ወደ ሆስፒታል መጡ። ለ3ና ለ4 ቀን ደብቀውኝ አልተነገረኝም ነበር የሚሉት አቶ ዳግማይ እኔም በወቅቱ ከባድ ህመም ላይ ነበርኩ ብለዋል። እርሳቸው ወደ ሆስፒታል ከገቡ ከ3ኛው ቀን በኋላ ወደ ባለቤታቸው በመደወል መያዛቸውን መስማታቸውን ይገልጻሉ። በዚህ ወቅት ስለ ልጆቻቸው ጤንነት የጠየቁት አቶ ዳግማይ ሁሉም ደህና መሆናቸው እንደተነገራቸው ገልጸዋል። ነገር ግን ብዙም ሳይቆዩ ባለቤታቸው የተኙበት ክፍል ድረስ በመምጣት ሲያናግሯቸውና
እርሳቸውም መያዛቸውን ሲነግሯቸው አዘኑ። ሴት ልጃቸው በበሽታው እንደተያዘች ያልተነገራቸው አቶ ዳግማይ ልጃቸውን ሆስፒታል ውስጥ በማየታቸው ከባድ ስሜት እንደፈጠረባቸው ይናገራሉ። ከአምስት ቀን በኋላ ወደ ንጽህና መስጫ እየሄድኩኝ ልጄን ኮሪደር ላይ አየኋት። በጣም ደንግጬ ቾኩና ወደኩኝ። ከዚያ በኋላ ደብቀንህ ነው እንጂ እዚህ ከገባን አንድ ሳምንት ሆኖናል አሉኝ ይላሉ። አቶ ዳግማይ ባለቤታቸውና ልጃቸው በአሁኑ ሰዓት አገግመው አዳማ ወደሚገኘው ቤታቸው ተመልሰዋል። በርግጥ አቶ ዳግማይ አሁንም በመተንፈሻ መሳሪያ እገዛ እንደሚተነፍሱ ነግረውናል። እንደኔ ራሱን የሚጠብቅ ሰው የለም የሚሉት አቶ ዳግማይ ህዝቡ ስለ ኮሮና ቫይረስ በደንብ ማወቅ አለበት ሲሉ ይመክራሉ። የዓለም ጤና ድርጅትና የኢትዮጵያ ጤና ሚኒስቴር የሚሰጡት ምክር መስማት ያስፈልጋል ሲሉም ያብራራሉ። እጅን ቶሎ ቶሎ መታጠብ፣ ሳኒታይዘር መጠቀም፣ ከተቻለ የአፍ መሸፈኛ ማድረግ አለብን በማለት መጨባበጥን ማስወገድና ርቀትን መጠበቅ እንደሚያስፈልግ ያስገነዝባሉ። ግዴታ የሌለባቸው ቤት መቆየት አለባቸው። ከቤት መውጣት አያስፈልግም። ቤት ሲሆኑም ደግሞ አልጋ ላይ ተኝቶ ቴሌቪዥን ማየት ብቻ ሳይሆን መጽሐፍ ማንበብ፣ አካላዊ እንቅስቃሴ ማድረግ ያስፈልጋል። እኔ ራሴ አሁን ጠዋት ከ30 ደቂቃ እስከ 1 ሰዓት ያህል ስፖርት ከልጄ ጋር እሰራ ነበር ሲሉ ልምዳቸውን ያጋራሉ። በመጨረሻም ለራስ የምናስብ ከሆነ ለህዝብ እናስባለን። ይህንንም መጥፎ ወቅት አብረን እንሻገራለን። አገራችንን እንጠብቃለን ብለዋል። ውድ የአሹ ዊነር ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። በመግቢያ ላይ ሰላምታ ሳላቀርብ ቀጥታ ወደ ጉዳይ ነው የገባሁት። የአቶ ዳግማይን ቤተሰብ ታሪክ ወደ እናንተ ያመጣሁበት ዋናው ምክንያት ከዚህ ከአስከፊ በሽታ መዳን እንደሚቻል ለማስገንዘብ ነው። በአሁኑ ሰዓት ሁላችንም እንደምናውቀው የተለያዩ መረጃዎች የሚሰጡን የሞቱ ሰዎችንና የተያዙ ሰዎችን ነው። እውነት ነው፣ በአሁኑ ሰዓት በዓለም ላይ ከ2.1 ሚሊዮን በላይ ሰዎች በኮሮና በሽታ ተይዘዋል። ከ145,000 ሰዎች በላይ ሞተዋል። ግን የዳኑትን ሰዎች ከመናገር ይልቅ ብዙ ሚዲያዎች የሚያተኩሩት የሞቱ ሰዎች ላይ ነው። በአሁኑ ሰዓት ከኮሮና በሽታ 547,679 ሰዎች ድነው ወደ ቤተሰቦቻቸው ተቀላቅለዋል ማለት ነው። ከነዚህ ውስጥ ደግሞ የአቶ ዳግማይ ቤተሰቦች ይገኙበታል። እንግዲህ አቶ ዳግማይ በአሁኑ ሰዓት የመተንፈሻ ችግር ስላለባቸው ሙሉ በሙሉ ስላላገገሙ የመተንፈሻ መሳሪያ እየተጠቀሙ እንደሚገኙም ከጽሁፉ ላይ ለመረዳት ችለናል። በአሁኑ ሰዓት በዚህ በኮሮና በሽታ በጣም የተጎዳችው ከዚህ በፊትም እንደገለጽኩላችሁ የዩናይትድ ስቴትስ ኦፍ አሜሪካ ነች። በአጠቃላይ 678,144 ሰዎች በአሜሪካን አገር ብቻ ተይዘዋል ማለት ነው። በአሜሪካን አገር ብቻ 34,641 ሰዎች ሲሞቱ ግን የዳነው ሰው 57,844 ነው። ስቲል ነው የዳነው ሰው ነው የሚበልጠው ከሞተው ሰውና የተያዘው ግን በጣም ብዙ ነው። የሚድነው ሰው ነው እየበለጠ ያለው። ያ ደስ የሚያሰኝ ነገር ነው። በአሜሪካን ሀገር ደግሞ በጣም የተጎዳው ስቴት ኒውዮርክ ነው። ኒውዮርክ ላይ በአንድ ስቴት ብቻ 226,193 ሰዎች በዚህ በኮሮና ወረርሽኝ ተይዘዋል። በጣም የሚያሳስብ ነው፣ ምክንያቱም በአንድ ስቴት ላይ ብቻ ስለሆነ ማለት ነው። በዛው ስቴት ላይ ብቻ ደግሞ ከ16,000 ሰዎች በላይ ሞተዋል። ይሄ ነው እንግዲህ በአሁን አስከፊነቱ እና ከዚሁ ጋር በተያያዘ እንግዲህ አቶ ዳግማይም እንዳሉት ሁላችንም በቤታችን ስናሳልፍ ጥንቃቄ ልናደርግ እንደሚገባን፣ እንደገና ደግሞ በቤታችን ስንቀመጥ እንቅስቃሴዎችን ልናደርግ እንደሚገባ፣ መጽሐፎችን ልናነብ እንደሚገባ፣ አእምሯችንን ልናሳድግ እንደሚገባ ጥሩ ምክር አስተላልፈዋል። ከመቀመጥ ባለፈ ጊዜያችንን በአግባቡ ተጠቅመን ማለፍ እንዳለብን መክረዋል። ይሄ በጣም ደስ የሚያሰኝ ምክር ነው። አቶ ዳግማይም ቤተሰቦቻቸውም ድነው እንደገና ደግሞ ኖርማል ህይወታቸውን እንዲመሩ እግዚአብሔር ስለፈቀደ በጣም ተደስቻለሁ እኔም
እንኳን ደስ አላችሁ ማለት ወዳለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። መልካም ጊዜ። ተባረኩ።